ማሸነፍ አለ ማሸነፍ አረለም ዝጋ ዋና ምንድነው አቅሙ አለኝ የለኝም የሚለው ነገር ለማወቅ ነው ወይም ይችላል አልችልም መሰግናለሁ እሺ በመጀመሪያ ስም ማነው ሱራፊል ፍቅር ባላለሁ ምንድነው ይዛልን የቀረብከው ዛሬ የርማይቼ ማታ የሚለው የቴድሮስ ካሳው ነው ከአዲስ ሱራ ውስጥ እሺ ህልማይቼ ማታ ከማዶ መስኩ ላይ ቁጭ ብለን ዋርካው ስረ ፍቅሬ ስንወያይ የሚወድሽ ልቤ ገና አይቶ ሳይበቃ በእጁ ትስዳ ስሳሽ ምታክፊ ስልነቀው ምን አለ ባለቃ ከቅፌ እንዳደ በእጆች ስታቅፌ ለተኛት ተመለሼ ጋደር لكن أنا أقول لك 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 أنا أقول يا موسيقى دمسون وينم كاناون يا مجنيت سرعت بكال يا كالاتا سابابروم تسكازي يا ركال مدرك مكولاتا رولاي مدركون تنش ابيتو تاي غلالاس اون زى فناي سيحون بستايش او تاي سيحون يونا ابيتو تا ميكارونا مسلو او عندك زي فريزينغو تكورت كورت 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 ارونا جروسناتشا يتم فاش بكاتنا support برم ያላቸው አይመስልም እና ትንሽ የተጨናነቁ ነገር ሆኖ ስለዚህ ፈታ ባለ በደንብ በትንፋሽ ብትደግፈው የተሻለ ፍሬዝ ይኖረዋል ማለት ነው አጠር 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 ያለው ነገር ሳይሆን ረዘም ያለ ውበት ያለው ነገር የሚወጣ ይመስለኛል አንድ መስራው ስራ ላይ ቅኝት አለው አይደል ያንን ቅኝት የተከተለ መሆን አለበት ፒች ለቀክ ማለት ከቅኝት ውስጥ ያሉትን ኪዮች ስትስት ማለት ነው እና የመፍረስ ነገር አለ ከኪ ተወጣለ እሱ እንደ ትልቅ ድክመት ነው ሙዚቀኛ ላይ የሚታየው ሁለተኛ ደግሞ ትንፋሽ አጠቃቀም ይሄ ብሪዝ ሰፖርት የሚባለው ትንፋሽ አጠቃቀም ምትወጣ ከሆነ ኦክታቭ ምትወጣ ከሆነ ከመጀመሪያው ስትነሳ በቂ ትንፋሽ ይዘህ ነው መነሳት ያለብህ እና እሱ አይነት ችግር አለብህ ስለዚህ አሁን ላለው ውጤት ሲጋሽ ስለሽ አዎ እንግዲህ ይሄንን የሰጠነ ምንድነው ያው በሚቀጥለው ጊዜ በጣም በተሻለ መንገድ ይዘህ ተቀርባለህ ብለህ ስላልን ነው ውድድሩ በጣም ብቃት ያላቸው ልጆች የሚይዝ ነው እና አሁን ግን ያው በዚህ በቢጫው ታልፋል ማለት ጌርሰር እሺ ይሄን ደግሞ ጀመረ ለኔ ትምርት ነው ተለክ ተምርተና ደስ ይላል አመሰግናለሁ